እናት የተወለደ እናት ወለደች ወንድ ድምጻሉ ከጋሽ ተፈራ ሐሳ ከወዘሮ አረጋሽ ከምትሳ የተፈጠረው ለቤተሰቡ አምስተኛ የሆነ ልጅ ከሙዚቃ መጫወት ከሙዚቃ ማቅረብ ባሻገር መልካም ስብዕና ያለው ለሰው ቀድሞ ደራሽ ስፔሻሊ ለሙያ አጋሮቹ በማስተባበር ሁሉንም ነገር በማድረግ እኔ ደግሞ በጣም በጣም የማወደው ደግሞ ቀልድ አዋቂ ነው። እኔ አስቃለሁ ሳምራችሁ ይቀር ግርማ አጠገብ ቆዩ እስከምትለያዩ ወዳችሁን ያማችኋል። ግርማ ራሱ እስቲ ለምን አላስቀው? ግርማ እንወዳታለን፣ ቀላለች። ግርማ ተፈራ ካሳ አንድ በጭብጨባ የክብር እንግዳችን ለቤተሰቡ አምስተኛ ልጅ ነው። መሳይ ተፈራ ስድስተኛ ነው። መሳይ አይደለም ስሙ፣ ማማጠጫ ስለሆነ ሙጬ ነው የሚሉት። ግርምሽ አንዲት ልጅ በጣም ቆንጅዬ ልጅ ከጓደኛ ጋር ተቀምጣ ታወራለች። ስታወራ የልጁን አፍንጫ እያየች በቃ ወይኔ አፍንጫ ደስ ሲል፣ አንተ በጣም በቃ እንደዚህ ሰካካ አፍንጫ፣ ወይኔ በጣም ረጅም ነው፣ ግን ከአባት ወርሰ ነው አይደለም፣ በቃ ከእናት አይደል አይደለም። ቆይ ተደንግጬ እንደዚህ አፍንጫ ስረጅም ሰካካ ሆነ? በሕፃንነቴ ንፍጣም ነበሩ። ምን አለበት ሽንታ ቦክ ይናይናይና ግርማ አስቃለ። ሁለት ሕፃናቶች ደግሞ ብይ እየተጫወቱ ነበረ። ብይ እየተጫወቱ ባልቴት ባጠገባቸው በስራ ውሃ ቀድተው ያልፋሉና እንዲህ ዳገት እየወጡ ዳገቱ ደከማቸውና አመለጣቸው። በኋላ አመለጣቸው እናንተም አመለጣቸው። ከዛ ትንሽ እንዲሄዱ ልጆቹ ሰምተው ይሆን አልሰሙ ይሆን ለማለት ዞረው አቦይ እናት አለች እንዴ? እናት ባይኖረኝ ሊጸዳዱብኝ ነው። ለግርማ ይበቃል። ከአንጋፋ አባትና እናት የተወለደ እናት የወለደች ወንድ ድምጻሉ ከጋሽ ተፈራ ሐሳ ከወይዘሮ አረጋሽ ከምትሳ የተፈጠረው ለቤተሰቡ አምስተኛ የሆነ ልጅ ከሙዚቃ መጫወት ከሙዚቃ ማቅረብ ባሻገር መልካም ስብዕና ያለው ለሰው ቀድሞ ደራሽ ስፔሻሊ ለሙያ አጋሮቹ በማስተባበር ሁሉንም ነገር በማድረግ እኔ ደግሞ በጣም በጣም የማወደው ደግሞ ቀልድ አዋቂ ነው። እኔ አስቃለሁ ሲያምራችሁ ይቀር ግርማ አጠገብ ቆዩ እስከምትለያዩ ወዳችሁን ያማችኋል። ግርማ ራሱ እስቲ ለምን አላስቀው? ግርማ እንወዳታለን፣ ቀላለች። ግርማ ተፈራ ካሳ አንድ በጭብጨባ የክብር እንግዳችን ለቤተሰቡ አምስተኛ ልጅ ነው። መሳይ ተፈራ ስድስተኛ ነው። መሳይ አይደለም ስሙ፣ ማማጠጫ ስለሆነ ሙጬ ነው የሚሉት። ግርምሽ አንዲት ልጅ በጣም ቆንጅዬ ልጅ ከጓደኛ ጋር ተቀምጣ ታወራለች። ስታወራ የልጁን አፍንጫ እያየች በቃ ወይኔ አፍንጫ ደስ ሲል፣ አንተ በጣም በቃ እንደዚህ ሰካካ አፍንጫ፣ ወይኔ በጣም ረጅም ነው፣ ግን ከአባት ወርሰ ነው አይደለም፣ በቃ ከእናት አይደል አይደለም። ቆይ ተደንግጬ እንደዚህ አፍንጫ ስረጅም ሰካካ ሆነ?
በህፃንነቴ ንፍጣም ነበሩ። ምን አለ በሽታ ቦክ አይናለ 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 ግርማ አስቃለ። ሁለት ህፃናቶች ደግሞ ብይ እየተጫወቱ ነበረ። ብይ እየተጫወቱ አንድ ባልቴት ባጠገባቸው በስራ ውሃ ቀድተው ያልፋሉና እንዴ ዳገት እየወጡ ዳገቱ ደከማቸውና አመለጣቸው እናንተም አመለጣቸው። ከዛ ትንሽ እንዲሄዱ ልጆቹ ሰምተው ይሆን አልሰሙ ይሆን ለማለት ዞረው አቦይ እናት አለች እንዴ? እናት ባይኖረኝ ሊጸዳዱብኝ ነው? ለግርማ ይበቃል። ከአንጋፋ አባትና እናት የተወለደ እናት የወለደች ወንድ ድምፅ አሉ። ከጋሽ ተፈራ ሀሳ ከወይዘሮ አረጋሽ ኩምቲሳ የተፈጠረው ለቤተሰቡ አምስተኛ የሆነ ልጅ ከሙዚቃ መጫወት ከሙዚቃ ማቅረብ ባሻገር መልካም ስብዕና ያለው ለሰው ቀድሞ ደራሽ ስፔሻሊ ለሙያ አጋሮቹ በማስተባበር ሁሉንም ነገር በማድረግ እኔ ደግሞ በጣም በጣም የማወደው ደግሞ ቀልድ አዋቂ ነው። እኔ አስቃለሁ ሲያምራችሁ ይቀር ግርማ አጠገብ ቆዩ እስከምትለያዩ ወዳችሁን ያማችኋል። ግርማ ራሱ እስቲ ለምን አላስቀው? ግርማ መወዳታል ቀላለች። ግርማ ተፈራ ካሳ አንድ በጭብጨባ የክብር እንግዳችን ለቤተሰቡ አምስተኛ ልጅ ነው። መሳይ ተፈራ ስድስተኛ ነው። መሳይ አይደለም ስሙ ማማጠጫ ስለሆነ ሙጬ ነው የሚሉት። ግርምሽ አንዲት ልጅ በጣም ቆንጅዬ ልጅ ከጓደኛ ጋር ተቀምጣ ታወራለች። ስታወራ የልጁን አፍንጫ እያየች በቃ ወይኔ አፍንጫ ደስ ሲል አንተ በጣም በቃ እንደዚህ ሰካካ አፍንጫ ወይኔ በጣም ረጅም ነው ግን ከአባት ወርሰ ነው አይደለም በቃ ከእናተ አደል አይደለም ቆይተ ደንዴትን ጊዜ አፍንጫ ስረጅም ሰካካ ሆነ። በህፃንነቴ ንፍጣም ነበሩ። ምን አለ በሽታ ቦክ አይናለ ግርማ አስቃለ። ሁለት ህፃናቶች ደግሞ ብይ እየተጫወቱ ነበረ። ብይ እየተጫወቱ አንድ ባልቴት ባጠገባቸው በስራ ውሃ ቀድተው ያልፋሉና እንዴ ዳገት እየወጡ ዳገቱ ደከማቸውና አመለጣቸው በኋላ አመለጣቸው እናንተም አመለጣቸው። ከዛ ትንሽ እንዲሄዱ ልጆቹ ሰምተው ይሆን አልሰሙ ይሆን ለማለት ዞረው አቦይ እናት አለች እንዴ? እናት ባይኖረኝ ሊጸዳዱብኝ ነው? ለግርማ ይበቃል። ከአንጋፋ አባትና እናት የተወለደ እናት የወለደች ወንድ ድምፅ አሉ። ከጋሽ ተፈራ ሀሳ ከወይዘሮ አረጋሽ ኩምቲሳ የተፈጠረው ለቤተሰቡ አምስተኛ የሆነ ልጅ ከሙዚቃ መጫወት ከሙዚቃ ማቅረብ ባሻገር መልካም ስብዕና ያለው ለሰው ቀድሞ ደራሽ ስፔሻሊ ለሙያ አጋሮቹ በማስተባበር ሁሉንም ነገር በማድረግ እኔ ደግሞ በጣም በጣም የማወደው ደግሞ
ቀልድ አዋቂ ነው እኔ አስቀለው እንዴ ሳምራችሁ ይቀር ግርማ ጠገብ ቆዩ እስከምትላዩ ወዳጆን ያማቸዋል ግርማ ራሱ እስቲ ለምን አላስቀው ግርማ መወዳታን ቀላለች ግርማ ተፈራ ካሳን አንደ በጭብጨባ የክብር እንግዳችን ለብክ ሰው አምስተኛ ልጅ ነው መሳይ ተፈራ ስድስተኛ ነው መሳይ አይደለም ስሙ ማማጣጫ ስለሆነ ሙጬ ነው የሚሉት ግርምሽ አንዲት ልጅ በጣም ቆንጆዬ ልጅ ከጓደኛዋ ጋር ተቀምጣ ታወራለች ስታወራ የልጁን አፍንጫ ያየች በቃ ወይኔ አፍንጫ ደስ ሲል አንተ በጣም በቃ እንደዚህ ሰርካካ አፍንጫ ወይኔ በጣም ረጅም ነው ግን ከአባት ወርሰ ነው አይደለም በቃ ከእናታ አይደል አይደለም ቆይ ተደንዴት እንደዚህ አፍንጫ ስረጅም ሰርካካ ሆነ በሕፃንነቴ ንፍጣም ነበሩ ምን አለበት ሽታም በሆንክ ይናገር ግርማ አስተቃለ ሁለት አናቶች ደግሞ በይ እየተጫወቱ አንድ ባልቴት ባጠገባቸው በስራ ውሃ ቀድተው ያልፋሉና እንዴ ዳገት እየወጡ ዳገቱ ደከማቸውና አመለጣቸው በኋላ አመለጣቸው ከዛ ትንሽ እንደሄዱ ልጆቹ ሰምተው ሆነ አልሰሙ ይሆን ለማለት ዞረው አቦይ እናት አለች እንዴ እናት ባይኖረኝ ሊጸዳዱብኝ ነው ለግርማ ይበቃል